ሰላም ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች እንዴት ቀርባችኋል እንዴት ውላችኋል እንዴት አድራችኋል በእያላችሁበት ሰላምን ተመኘው ዘቢብ ነኝ ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ አዲስም ከሆናችሁ እንኳንም በሰላም ወደ ቻናሌ መጣችሁ ቪዲዮውን አይታችሁ ከወደዳችሁት ላይክ ኮሜንት ሼር ሰብስክራይብ ማድረጋችሁን አትርሱ የዛሬ ቪዲዮ የሚሆነው የቆስጣ ፍርፍር ነው ማለት ነው ቆስጣና እንጀራን እንዴት አድርገን ማፈርፈር እንደምንችል የሚያሳይ ቪዲዮ ነው በጣም የሚጣፍጥ በጣም ደግሞ ሄልዚ የሆነ ለጤናችን ተስማሚ የሆነ የምግብ አይነት ነው እኔ በቤቴ እንደዚህ አድርጌ እጠቀማለሁ ዛሬ ላካፈላችሁን የመጣሁት እንግዲህ ከወደዳችሁት ላይክ ኮሜንት ሼር ሰብስክራይብ ማድረጋችሁን አትርሱ ወደ ቪዲዮ እንገባለን መልካም ቆይታ እሺ ተመልካቾቼ የሚያስፈልገኝን ነገር አቅርቤያለሁ ቆስጣ ቀርደድ አድርጌ ነው ቀርደድ የሚባለው አይዶን ነው እንግዲህ እኛ ጋር እንደዛ ነው አያቴ እንደዛ ነበር የምትለው እንደዚህ እንጨቱ ሳይገባ ነው የቆንተን ያልኩት ማለት ነው አንድ ሽንኩርት አንድ ቲማቲም ነጭ ሽንኩርትና ዝንጅብል አንድ ቃሪያ እንጀራ በርበሬ ጨው እና ዘይት ነው ያለኝ ማለት ነው እነዚህ ነገሮች ናቸው ያው ኖርማል ልክ እንደምንጠቀመው እንደምንሰራው ፍርፍር እንደምንሰራው ነው ቆንዶ በርበሬ ያለኝ ማለት ነው አሁን ዘይቴን አድርጌያለሁ ትንሽ ዘይቴን ጨመር አድርጌያለሁ ምክንያቱም ፍርፍር እስከሆነ መጠን ይፈልጋል ማለት ነው እና ትንሽ ጋል ካለልኝ በኋላ ሽንኩርቴን ጨመርና ሽንኩርቴን አበስላለሁ ሽንኩርቴን በደንብ አድርቄ ነው የከተፍኩት በዚህ መልክ በስሎልኛል ሽንኩርቱ በደንብ ስለበሰለ አሁን ምንድነው ማደርገው በርበሬን እጨምራለሁ ማለት ነው አይ ቲንክ ትንሽ አንሷል ጨምርና በደንብ አድርጌ አበስለዋለሁ ማለት ነው እሺ አሁን ነጭ ሽንኩርትና ዝንጅብልን ጨምራለሁ በርበሬና ሽንኩርቱን ኦልሞስት ወደ 5-10 ደቂቃ የሚሆን በደንብ አቁላልቻለሁ ማለት ነው ከዛ ግማሽ ኩባያ ውሃ አዘጋጅቻለሁኝ ምንድነው ማረጋው ባንዴ ውሃ አልጨምርም ጠብ ጠብ ያረኩኝ አቁላላለሁኝ በደንብ አበስለዋለሁኝ ማለት ነው ይሄው እንዳያችሁት ውሃ እየጨመርኩኝ እያላላውኝ መጥቻለሁኝ አሁን ተቁላልቶልኛል ምንድነው ማረጋው የቀጠቀጥኩትን የከተፍኩትን ቲማቲም እጨምራለሁ ዛሬ ሁሉንም ነገር ከትፌ ነው የተጠቀምኩት ማለት ነው ከዛ ቲማቲሜንም አንድ 5 ደቂቃ ደግሞ በደንብ አድርጌ አቁላለዋለሁ እና ትንሽ ቆንዶ በርበሬ ጨምሬያለሁ እሺ ተመልካቾቼ ተመልሼ መጥቻለሁ በደንብ አቁላልቼ አሁን እንደምፈልገው ላልቶልኛል በደንብ ውሃ አልጨምርም ምንድነው ማረግ ያዘጋጀውትን የቆስጣ ቅጠል እጨምራለሁ ማለት ነው ቆስጣው እንደዚህ ሲታይ ብዙ ይመስላል ግን ሙሽሽ ነው የሚለው ማለት ነው ወዲያው በዚህ መልክ ነካ ነካ አረጋለሁ ሙቀቱ እንዲገባ እንዲነካው ማለት ነው
ለ2 ደቂቃ እንደዚህ እንዳያችሁት አበስለዋለሁኝ አብስየዋለሁኝ አሁን ኦሬዲ 2 ደቂቃ ሆኖታል አሁን ምንድነው የማደርገው እሳቴን አጥፍቼ እንጀራዬን ቆራርጫለሁኝ እንጀራዬን ከተለው ማለት ነው ያው እንጀራው እንዳይቦካብን አንድ ሁለተኛ ደግሞ ከዚህ በላይ እንዳይበስልብን ነው ማጠፋው ማለት ነው ምን ጊዜ ምን ይሰራ እንጀራውን ልጨምር ስል አጠፋለሁ እሳቴንና በጣም አሪፍ እንጀራ ነው የሚሆነው አይቦካብንም በጣም አሪፍ ነው የሚሆነው በዚህ መልኩ ደግሞ እንጀራዬን ጨምሬ ቀስ ብዬ አዋህደዋለሁ ማለት ነው በዚህ መልኩ ያው እንጀራችን እና ቆስጣችን ተዋህዷል ማለት ነው አሁን ቃሪያ እኔ ቃሪያ እንግዲህ በጣም ነው የምወደው ቃሪያ ጨምራለሁ ከላይ እንዳልኳችሁ እሳቴን አጥፍቻለሁ ከላይ ቃሪያን በተን አረጋለሁ ከዛ በኋላ ለምግብነት ለማቅረብ ሬዲ ነው ማለት ነው ሽታው ልነግራችሁ አልችልም በጣም ደስ ይላል ላይንም የሚማርክ በቃ ሲያዩት ደስ የሚል የፍርፍር አሰራር ነው እንግዲህ ተወዱታላችሁ ብዬ ተስፋ አደርጋለሁ በመጥበሻ በፈጣን የሚደርስ ነው ኢቭን አፒታይት ራሱ ይከፍታል እኔ እንደዚህ ስበላ የምግብ ፍላጎት ይጨምራል የሚገርመውና በዚህ መልኩ አቅርቤዋለሁ በጣም ያምራል I hope እንግዲህ ተስፋ አለኝ ተወዱታላችሁ እናንተም ሰርታችሁ እንደዚህ ብሉልኝ ያው ከማቀው ቤት ውስጥ ከማዘጋጀው ነገር ከመወዳቸው ነገሮች ነው ያካፈልኳችሁ ያለሁት አሁን ደግሞ ቀምሼ እነግራችኋለሁ ጣዕሙ እንዳያችሁት እንጀራው ምንም አልሆነም በጣም አሪፍ ነው በጣም ይጣፍጣል I hope ተወዱታላችሁ ተስፋ አደርጋለሁ እንግዲህ ከወደዳችሁት ላይክ ኮሜንት ሼር ሰብስክራይብ ማድረጋችሁን አትርሱ በሌላ ቪዲዮ እስከምንገናኝ መልካም ሁሉ ተመኘው መልካም ቀን ባይ